አሁን ያለንበት ዓለም ራን ያደረገ ሁሉም ነገር ራን ያደረገ ያለው በገንዘብ ነው። አሁን ከተንሽ ጊዜ በኋላ አተነፋፍሳችን በገንዘብ ላይ ለመሆኑ እርግጠኛ አይደለንም። ምክንያቱም ይሄ ፖሊዩሽን እና የሚባለው ነገር ብዙ ነገር ያመጣብንም ስለሆነ ማለት ነው። ገንዘቡ ኖሯቸው ገንዘቡ እንዴት አድርገው ማኔጅ ማድረግ እንደሚችሉ ማያውቁ ሰዎች በጣም ብዙ ናቸው። ለምሳሌ በጣም ብዙ ሰው ቢዝነስ ላይ ገብቶ ፌል የሚያደርገው እኮ እውቀቱ ስለሌለው ሲጀምር የሚያውቀው እውቀት በጣም ትንሽ ጥቂት ስለሆነ ነው። ወይ ያዋጣል ብሎ ነው የገባው በቃ ላይ ካለ አይደለ ብር ታይቶት ነው ይገባበትና ከዛ ያለው እውቀት ካለው ሁኔታ ጋር ማች አላደርግላል። አሁን ከምንኖረው ህይወት ያለፈ እንደሆነ መረዳት እንዲችሉ አርጓቸው። That's why የተረጋጋ ህይወት ቢኖር ባይዘው That's why ይሄ ስለምድራዊ ነገር ማይጨነቁ ገንዘብ ኖሮ ምን ማድረግ እንዳለብህ ካላወቅ ገንዘብ ኖሮ ምን ላይ ማፍሰስ እንዳለብህ ካላወቅ ምን ይጠቅማል ገንዘቡ? It's just a bunch of ቅጠል። አንድ ጊዜ አንድ ሰው ሰምቻለሁ friend እየነገሩኝ ልጁ አካውንት ውስጥ ቦታ ተሽጦ ምናምን ወደ 40 ሚሊዮን ብር አለው። እና 40 ሚሊዮኑን ምን እንደሚያደርግበት ስለማያውቅ ወለዱን ከባንክ every month 20 ሺህ ብር ይወልድለታል። ሶ እሱን ያወጣ ይበላል ይጠጣል በቃ that's how he lives። ሰላም ዳማ ፖድካስቶች እንደምን አላችሁ አድማጭ ተመልካቾች አዘጋጅ አቅራቢዎች እንዴት ናችሁ ብለናል ያለናል እንዴት ናችሁ አለን ይመስገን እኛ ስቱዲዮ ተመችታናለች እንግዲህ መንተናል ወድጋቢ ትላል በጣም ቆንጆ ስቱዲዮ እንዳለን ብዙ ሰዎች ነግረውናል እናመሰግናለን thank you ብለናል በጣም thank you በጣም thank you ለማንኛውም ይሄ ዳማ ፖድካስት ነው ዳማ ፖድካስተር ከማክሰኞ እኔ ሄኖክ ማራምና ባቢ ሰብሰብ ብለን ሐሳብ አስተያየታችንን እናጫውትበት ፖድካስታችን ነው youtube ላይ ታገኙናላችሁ ላይክ ሰብስክራይብ ሼር ማድረግ አትርሱ ይያልን ከዛ በዘለለ ደግሞ ተራኪ አፕ ላይ spotify google podcast እንዲሁም sumo audio book ላይ በተመቻችሁ ማክሰኞ እንግዲህ ወደ ምሽት ዞረናል በነገራችን ላይ አዎ ለምን ማብራራት ይኖርብናል አይ ቲንክ ጧት ነበር ማክሰኞ ጧት ነበር ኖርማሊ ምን ለቀው ግን ስናስበው ማክሰኞ የሥራ ቀን ነው ስለዚህ ሰዎች የተሯሯጡ ምናምን ስለሆነ በትኩሱ የመስማት ኦፖርቹኒቲው ላያገኙ ይችላሉ ብለን ስላሰብን ምሽት ላይ አርገናል ማክሰኞ ምሽት ላይ ሰው ያው ከቤተሰቡ ጋርም ሰብሰብ ብሎ እንዲሰማው ብለን በማሰብ ነውና ያው ማክሰኞ ጧት ጧት መሆኑ ቀርቶ ማክሰኞ ምሽት ምሽት መሆን ጀምሯል ልንላችሁ ብለን ነው በዛው በተግባር አሳይተናል ኦሬዲ ግን አዎ ባለፈው የተጠበቃችሁ ለነበራችሁ ሰዎች በጣም ይቅርታ ሙሉ ቀን አሰበ አይለቁም እንደዚህ ሰዎች ያለ አንዴ በጧት ነው እንጂ ተጠየቅነው ዛሬ ቀኑ ምን ነበር ነው ያለው ቤንጃ ባግባው ብሬ ወለስ ነው ግን ደህና ናችሁ ሳምንታችሁ አድካሚ ነው ፕላስ ምንድነው ክረምት ነው በጋ ነው አለየም በቃ ይሩ በጣም አሳይሽ እንጂ ክረምት እንደሆነማ ያ በደዝናብ ዘንቦ በጣም ጣም ያስፈረዘንም ከዛ ደሞ ጥር ያለ ፀሐይ ወጣል ምንም በቃ አለባበስ አይሆንም ወሄ ልምድ ያረኩ ግን ጀርዘም ቢጠጣ እንዳልጠጣ ነው እኔ እንዳላወራ ደሞ ችግሩ ሪለ ምትቆመው ነገር ምንድነው ወይ ያፉብ ኦ የማንኛው ደክሞኝ ነበር አይሰማት አዋይ አድካሚ ነበር ግን አዲስ አመት ደሞ እየመጣ ስለሆነ ምንም አዲስ አመት ግን አይመስልም በስማም በፊት እንደዚህ ቃል ነበር ማስር ቀን ቀርቶት ምንም ምንም ነገር የለም ከተማ ውስጥ ላይ ይሄ በዓል ዘፈን ምናምን የለም ዲኮሬሽን የለም ምንም ነገር የለም በዓሎች ግን በዓል መምሰል ካቆሙ ቆይቷል ባይ ዘ ወይ እኛ ጋር አራ ያመት ይለያ ቆይቷል ከምር ቆይቷል ማለት በቃ አንድ 6 7 አመት ምናምን ሞታል አራ 6 ሳይሆን 5 አመት ምንም ማይ አንድ ወሻሽ ምንም ወሻሽ አያስፈልግም አምስት አመት ማለት አል ምክንያቱም እኔ ጃኒ for the past 5 years ምናምን እኮ በሰላም ተረጋግተን ያከበርነው ነገር የለም አንዱ ለታከብር ስትል የሆነ ነገር ተፈጥሯል በዛሪ ግሪ ታረጋ አሁን ራሱ አዲስ አመት ነው ብለን ተሰባስበን እንዳናከብረው የሆነ በቃ የሆኑ ያሉት ነገሮች ደስ አይልም ሁሉ ጊዜ በፖለቲካው መማረር ራሱ መማረሩ ነው ቢኛል ግነት በቃ ምንም ቫይብ የለውምና ምንም አዲስ አመት አይመስልም ኢቭን ድሮት እዚላችሁ ከነበርኩ ድሮ ማለት ጀመረን እንግዲህ ባለፈው አመት ጌታ ሆይ ብቻ ውስደን ምናምን ልትይኝ እውነት በስማም ድአም የዛሬ አመት ድሮ ሆነ ኤኒዌይስ እንትን ኤግዚቢሽን ማከል እነዚህ እንትኖች ምንድነው
اكزيبيشن ماكل نو مبالا اذا اكزيبيشن منامن ميزاجج ببوتا ماتنو اه اذا بت لايك بتام ماستوك اي نغرال منامن بقى بتام انت كذا ميل لي ما داراش منبراو ميل لي ما دارشال اي دونت ثينك سو الاكزيبيشن اكتاني يالو وان ناو اكزيبيشن ماكل كن دالل لا نغرو اكزيبيشن ماكل كو من مسكلا دابا راسو مغبي اكو ماسكفل جمروال تامراتو ندتلا you know that right مسكلا دابا باي አው እዚች ኤሪያዋ ላይ ድሮ ኳስ ነበር ደረጃዋ ላይ ለመንቀሳቀስ አው እሷ ላይ ለመግባት በነጻት ከመሆን ከፍያ ያለ ብለን ዳገኘ ዘው ቀረ ፓርኩ ነው እንዴ እሱ ነገር አይ ቲንክ ሶ አረብስማ ምን ሽየት ሄደን ልንዝናና ነው አሁን በዛ ጋር እንደ ተጣጣ በቃ ዛፍ ዛፍ እየዘለለ ምናምን ከተሞስ ዛፉ ምየት አለ አለ እንዴ ዛፉ አይ እንዴ የተተከለው ካደገ አይ የሆነ ቀን የሰውቹ ከስነ የሆነ ቀን ካደገ እዚህ ወጭ ኪስኔ አደገ ዛፍ አላደገም እኮ አዝናይ ነው ብቻ ባይ ዘ ዌይ ዛሬ እስኪ ድሮ እንትን ባይ ዘ ዌይ ትዝ ይላችኋል ክላስ ውስጥ ምናምን ይያለን የሆነ ግሩፕ እንደዚህ ርዕስ ያዙ የሆነ ግሩፕ እንደዚህ ርዕስ ያዙ ምናምን ተብሎ ክርክር ስንከራከር ቆይ አንዴ ዋይ ዱ አይ ፊል ላይክ ሄኒ በጣም በቃ ሁሉም የገባበት ክርክር ላይ እንደሚያሸንፍ ማለት አይ እኔ እንደዛ አልነበርኩም እንዴ አልገባም ነበር እንደዚህ ነገር ስታድግ የመጣባ አመለው አንይ ተከራካሪ ነኝ አረማ ተሽኮረም ማለት ታንጂ ታውማከ ማለት አንይ ግን ይሄ ሴታፕ ከመጣው አለ በጣም መገል ፈጥሯል አንተ አቀማመጥ ሁኔታ እኮ ማታ ያረጋል አሉ። ረስማ እና መረጡ ምናምን እንባል ነበርና በጣም ብዙ ጊዜ ከመይመረጡ እንትኖች ቶፒኮች እውቀት ወይስ ገንዘብ የሚባለው ነበር። እኔ ፍቅር ወይስ ገንዘብ ተብዬ ነው ተከራከርኩት። የምን እውቀት ነው? አንተስ ምን ፍቅር ነው? ስለ ትምህርት ቤት ነው ያወራናል። የምን ተከራከራችሁ? እድሜው ስለ ፍቅር ማውራት ምንድነው? ንቃቃ ነው በዛ እድሜ። ይሄን ፍቅር ነው ዩኒቨርሲቲስ ከመከባረስ ፍቅር ነው አምረ ነገር እና ያው የዛኔ ዝም ብለን መከራከር ስላለብን ተከራክረን ጨርሰዋለን እንጂ ኢትስ የሆነ ሆት የሆነ ቶፒክ ነው ማለት በምን ሳይድ እንደሆናችሁ አላቅም እናንተ ግን ምንድነው የሚበልጠው አንድ የሚበልጠው የትኛው ነው ሁለት ሪያሊቲው አሁን ያስቀደመ ያለው የትኛው ነው እውቀት ነው ወይስ ገንዘብ ነው አሁን በዚህ ሰዓት ሞር እንትን ያለው እና ደግሞ የትኛው ኦኬ የትኛው ቢኖራችሁ ደስ ይላችኋል ካልኩ ሁለቱም ይላችሁም ብዬ እንትል ለማለት ነውና የትኛው ሞር ቢኖራችሁ ደስ ይላችኋል ሌትስ ሴ ሁለቱም ይላላችሁ ሰዎች ናችሁና የትኛው ቢኖራችሁ ደስ ይላችኋል መጀመሪያ ግን የትኛው ይወደድ ሶስት ጥያቄ የከለ ባይደው እሱ ወጥቶልኝ ታይቁት በቃ ልጅቷዩ የትኛው ብለሽ ተከራክረሽ ታቀያለሽ honestly it's exciting i'm not good ብዙ ማስተዋስንት ጥሩ አይደለም ስለዚህ አላስተውስም ግን probably ቢይል ካራከር የምችለው ውቀት ነው አው አስተማሪዎችንም እንደዛ አው ከዛ ደግሞ እኔ ላይክ ታችኛው ግሬድ ላይ ያለው kind of ቀለሜ ነገር ነበርኩና ማንንም ሳይፈቅድልኝም ገንዘብ እንደነበረ ወጣም ማይሰጡኝም ገንዘብ ብለሱ ውጪ አንቺ ገንዘብ ካል ለሌሎችም ምንድን ነው ያሰው? እዚ ግን ምንድነው? እውቀት ወይስ ገንዘብ የሚለው ሐሳብ እነስ ለማናገር በጣም የሚያከራክር ሐሳብ ነው። ምንድነው አሁን ለምሳሌ አሁን ያለንበት ዓለም ራን ያደረገ ሁሉም ነገር ራን ያደረገ ያለው በገንዘብ ነው። አሁን ከተንሽ ጊዜ በኋላ አተነፋፍሳችን ዳ በገንዘብ ላይ ለመሆኑ እርግጠኛ አይደለም ምክንያቱም ይሄ ፖሊዩሽን ምናምን የሚባለው ነገር ብዙ ነገር ያመጣብንም ስለሆነ ማለት ነውና ብዙ ነገሮች ራን የሚያርጉት በገንዘብ ነው ከዛ ደግሞ የገንዘብ ሶርሱ ደግሞ ምንድነው የሚለው ላይ ነው መመለስ የሚያስፈልገው በያስባለው ልክ ገንዘብን ወዴት ነው ሶርሱ ብለን ተስተለው እውቀት ያስፈልጋዋል ከመሬት ተነስቶ ገንዘብ አይፈልቅም በያስባለው ምክንያቱም የሆነ ነገር ለመምጣት መፍጠር ያስፈልጋል አይደል ስለዚህ ለምሳሌ በባዶ ጭንቅላት ቆጭ ብለ ይሆን ነገር እውቀት ስንል ባይ ዘ ወይ ትምርቱ የሄዶ መማርን ብቻ አይደለም ማሰብ ያለብን ኢንተለጀንስ የሚባለው አዎ እውቀት ምን ነው ነገር በቃ ላይክ አንድ ሰው ያለውን ነገር
ወደ ተግባር የሚቀየርበት ፕሮሰስ ነው ወቀት ምን ለውና ግዴታ ትምርት እየሄዱ ይተማሩን ዲግሪ ያዘውን ማስተርስ ያዘውን አይደለም ወቀት አለው ምን ለው ስለዚህ ለምሳሌ አንድ ሰው ጫማ መጥረግ የሚችል ከሆነ ሁሉም ሰው ጫማ መጥረግ አይችልም ባይ ዘ ወይ ለምሳሌ እነዚህ ዲስትሮች የሚጠርጉትን አጥራረግ ግን ያሁን ጥረግ ይባል መጥረግ አይችልም በቃ ቴክኒክስ አሉት ዳትስ ወቀት ባህ ያ ልጅ ወቀት አለው ማለት ነው ስለዚህ ከወቀቱ ተነስተው ነው ብር እየሰራ ያለው ገንዘብ እያመጣ ያለው ወቀቱ ነው ስለዚህ እንደነሳሰብ ወቀቱ ይቀድማል obviously ግን ደግሞ ያለ ገንዘብ መኖር እንችላለን ማለት ግን አይደለም ተያይዘው የሚሄዱ ነገሮች ናቸው ብዬ ነው አስበው ምክንያቱም ወቀቱ ብቻውን ምን ያደርግልሃል ምግብ አይሆንም ሪያሊቲ አይደለ ፒክ ወደ መሬት ሳይድ አላነስተም ምንም ሳይድ አላነስተም አሁን ቆያል ነው ያለ ነው ወቀት ወይስ ገንዘብ ነው እንጂ ወቀት ወይስ ገንዘብ ወይስ ወቀትና ገንዘብ አይደለም ወቀት ወይስ ገንዘብ ማለት ምረጭ ስትባይ የትኛው ነው ጥሩ ምናምን ብቻ ሳይሆን ከምንም አንግል እዩ መሰለሽ ለምሳሌ አሁን ያለሽ ወቀት ላይ ሞር ወቀት ቢጨመርልሽ ይሻልሻል ወይስ ሞር ገንዘብ ቢጨመርልሽ አሁን ያለኝ ላይ አዎ ያጁስ አሁን ያለኝ ላይ ያጁስ ናሳ አሁን ምርጫው ኦሬዲ እኔ ወቀት ነው ባይኔ ምንም እኔ ለምን አንድ እና ሁለት የለውም በዚህ ጉዳይ ላይ የመጀመሪያው ነገር ገንዘብን ጀነሬት ለማድረግ ራሱ ወቀት ያስፈልጋል ምንም ጥያቄ የለውም ከዛ በዘለለ ነገር ደግሞ ምን መሰለ ዲስ ዴይስ ማየው ነገር ማለት ነው ገንዘቡ ኖሯቸው ገንዘቡ እንዴት አድርገው ማኔጅ ማድረግ እንደሚችሉ ማያውቁ ሰዎች በጣም ብዙ ናቸው በጣም ገንዘብ ላይ ተኝተው ምን እየተከየደ ለምሳሌ ምን አለፈ አፍሪካ በጣም ሀብት ላይ ነው ያለነው አለን ሪሶርስ አለ every resource africa ostal menim lemsari ahon electric vehicles no arale sew ullu yetalaffabet yallo neger de electric makina battery mamret michilaw resource betam tuluqo yallo africa ostal lela ma hagur arale mirabwalen betam miwrabarabbin resourceachinen ndambalaw no gen ewqatu yellene yanen tekemetnebeten resource cash out yemareg ewqatu yellene ስለዚህ ወቀቱ ከሌለ ገንዘቡ ራሱ መምጣት አይችልም ገባ ኖሮንም ገንዘብ መሆን አልቻለም ገባ ለምሳሌ አንዳንድ ባንኮች ላይ ምናምን ሄዳችሁ አጣቁም ማንበብ መጻፍ የማይችሉ ሰዎች ሚሊየንስ ትራንዛክሽን ያላቸው አንተ ፈጠን ብለህ 10 ብርን ጽፈህ ስታወጣ እነሱ ጻፊ ይፈልጋሉ እስቲና ጻፍልኝ ምናምን አሁን ገንዘብ ነው ያንቀሳቀሱ ያሉት ገብቷል ግን ወቀቱ የላቸው እንዴት አርገው ጽፈው አንብበው ማረግ እንዳለባቸው ማለት ነው ሚገርም የሀብታም ልጆች ምናምን ይሆኑና ይሄንን ድርጅትማ በምንም ተአምር በስንትም አመት ቀደው የማይጨርሱት ድርጅት ነው ናምስተ ሳምንት ባልሞላ ጊዜ ውስጥ ኮላፕስ አርጎ ተዘጋ ምናምን ሲባል ሰማል ይሄውን የውቀት ጥረት ነው ብሩ አላቸው ገንዘቡ አላቸው መጠቀም ይችላሉ ሪሶርሱ አላቸው ግን ሪሶርሱን እንዴት አድርገው ማብዛት ነው ባይ ዘ ገንዘብ ካላበዛው ይጠፋል ዲሚኒሽ ነው ያረገ የሚሄድ የግድ ማብዛት መቻል አለብ አሁን አንተ ቡርዣዋ ካፒታሊስት ምናምን በሚለው ሳይሆን ገንዘብ ባይ ኢትሰልፍ እየሰራህበት ያበዛው ኢንቨስት ካላደረከው ካላበዛው ይጠፋል ስለዚህ ሁለት አይነት ሰዎችን ብትወስድ ለምሳሌ ገንዘቡን ሴቭ የሚያደርግ ሰው አለ ባንክ ውስጥ ኦር ደሞ ኤኒዌር ኢንቨስት የሚያደርገው ሰው ይያል አሁን ከሁለቱ ኢንቨስት የማረግ ጥቀሜታ የገባው ሰው ይይ ነው ገንዘቡን የተጠቀመበት ሶ ቴክኒካሊ ወቀት ነው ማለት ነው የሚያስፈልግ ወቀቱ ከሌለ ወርስ ለኖሪ ይችላል ይሆነ ዝም ብለ ገንዘብ ግን ትልትል አይችልም እኔ አንዳንዴ ምን ላልም ሰደ ገንዘብ ወይስ ወቀት የሚባለው ኢሹ ሲነሳ ገንዘብ ብቻውን በሰጠህ you don't if you don't know what to do with it ምንም አታረግበት it's just paper በቃ አለቀቀ ምንም የተለየ ነገር የለውም by the way ግን ወቀቱ ካለ ኢቭን ገንዘቡን የሚዘው ማወቅ አለብ ምን ማረግ እንዳለብ ማወቅ አለብ ምን ማረግ እንዳለብ ወቀቱ ያስፈልጋል ኦር ካማጋ ቲማፕ ማረግ እንዳለብ ምን አይነት ሰርክሉስ መግባት እንዳለብ በጣም ያስፈልጋል አለበለዚያ ያው ግን ኦልሞስት ሁሉ ምንናቃቸው ነገሮች በቀለምም ቢሆን በምንም ያወቅናቸው ማለት ወቀት ውስጣችን ያለው ወቀት በገንዘብ የመጣ ነው ማለት ከፍለንበት ያመጣ ነው ለምሳሌ ትምህርት ቤት ሳንከፍል አንማርም ያው የመንግስት ትምህርት ቤትም ከሆነ እሱም ቢሆን ለምሳሌ ብርገን መንግስት ገንዘብ ባይኖር ራን የሚያረክበት ገንዘብ ባይኖር ለአስተማሪዎች የሚከፈል ገንዘብ ባይኖር እሱ ወቀት በዛ ቦታ ላይ አይሰጥም ሶ ገንዘብ ስላልለንም ነው ይሄን ያለው ወቀት ያለን እዚህ ሌቭል ድረስ
እሺ ለምሳሌ አሁን ለትምህርት ቤት ክፍለ ሀገር ሂድ በጣም ብዙ ሩራል ኤሪያዎች ገበሬዎች ጋር ምናምን ሂድ ምንም ክፍለ የተማሩት ነገር ይላችሁ አዎ ግን ለምሳሌ ነው የከፈሉት በህይወት ሊሆን ይችላል ካይንድ ሊሆን ይችላል የከፈሉት እነሱ ለምሳሌ ግን ትልልቅ ፖዚሽን ላይ ሆኑ ኦር ለምሳሌ አገር ለመምራት የሚሆን አይነት ወቀት ይላችሁ እንዴ መሰለ አይደለም አገር ለመምራት የሚያችል ወቀት ይላችሁ ማለት ነው ታብኝ ተቃላችሁ ይሁን ስድስተኛ ክፍል ሆነን እየተከራከረ አይ አይደለም ባይ ዘ ዌይ ያቀደም የሚያልኩሽ ኮስ ነው የዛን ጊዜ ድሮ ተከራከርንበት እንጂ እንደዚህ እንደዚህ ብለን it's like ትልቅ የሆነ ቶፒክ ነው ከያቱም አንዱ ብለክ እኔ እኔም ባይ ዘ ዌይ ወቀት ከሚሉ ሰዎች ማለት ነኝ ግን ይሄ ለምሳሌ ሄኒ እንዳለው ሙሉ ለሙሉ ምንም ጥያቄ የለውም ወቀት ነው ምናምን ሳይሆን በድሮ ጊዜ ለምሳሌ እሺ አሁን ካረንትሊ ያለንበት ሪያሊቲ ግን ይሄ ሙሉ ለሙሉ አይ ወቀት ካለ በቃ ሁሉም ቦታ ተደርሳለ ምናምን የሚባል አይነት ሌቭል ላይ አይደለም ያለነው ዘ ሪያሊቲ ማለት ነው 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 ደሞ ምል ለምሳሌ ነው ምል እንደውም አሁን ወደሱኛው ካታጎሪ ይሄድን ነው ለምሳሌ በጣም ብዙ ካምፓኒዎች ላይ ምናምን ብትሄድ አሁን ማንንም ስለ ፔፐር ወርክ አይጨነቅ ሲቪ ሃማራ አላማረ ዶክመንት ምንድነው ስለ ብዙ አቁሟል እንደዛ ምንድነው የምታቀው ነው የሚል ገባ ይሄ ማረክ ትችላለህ ወይ ነው የሚል እንጂ ለምሳሌ ሚገርም ትልቅ ዩኒቨርሲቲ ውስጥ ተመረየ ነው የመጣውት ሲምፕል ኤግዛምፕል እስተ እኛ ኦልሞስት ምን በጨረስኩበት አካባቢ ስቲል አዲስ አበባ ዩኒቨርሲቲ መማር ማለት ወዝ በጣም ቢግ ዲል ነበር በቃ አዲስ አበባ ዩኒቨርሲቲ ነው ምናምን እኛ በፊት ከኛ በፊት የነበሩት ደግሞ just because የኢኮኖሚክስ አካውንቲንግ ዲግሪያቸው ኮሜርስ ስለሚል ብቻ በጣም ቫልዩ ይደረግ ነበር ይወቁም አይወቁም ነው ባይ ዘ ዌይ just በቃ ከዛ ቦታ መጣዋል ከተባለ ማለት ነው አሁን ግን ያለው ሪያሊቲ እሱ አይደል ምንም ስማቸው መጥራት የማያስፈልግን ውድግድግድግ ያሉ ኮሌጆች ውስጥ ተምረው የወጡ ልጆች በራሱ መስራት ከቻሉት በቃ ዕውቀቱ አላቸው ተብሎ ገንዘብ ማድረግ ይችላሉ ገባ ዕውቀቱን ገንዘብ ማድረግ ይችላሉ አሁን ለምሳሌ የግል ትምህርት ቤት የተማሩ ልጆች ትልልቅ ብር ተከፍሎባቸው በቃ በተርም ይሆን ያህል ሺ ምናምን ተከፍሎባቸው የሚማሩ ልጆች አሉ አይደል ምንም ደግሞ መንግስት ትምህርት ቤት ደግሞ መጻፍ እንኳን ከአመት አመት ከዛው ከትምህርት ቤቱ ይወሰድን የተማረን ሰዎች ደግሞ አለ ልክ ወደ ስራው ዓለም ስንወጣ ግን በመናቀው ሌቭል ነው የሚለኩን እንጂ የትኛው ትምህርት ቤት ተማርክ ባክግራውንድህ ምንድነው ውድ ነበር ወይ ካቴድራል ነው ወይ የተማርከው ወይስ ወልዶ መጣል ነው የተማርከው ነው የሚባል ነገር የለም ምን ታቃለ ነው የሚለ ምክንያቱም አሁን ያለው ዓለም ገንዘብ አይደለም የሚፈልገው ገንዘቡን እንድታቆይበት አይፈልግም አክቹአሊ መሬት ማውረድ የምትችል ሲሆን ነው የሚቀበለ እንደውም አሁን ሞሮፍ ወቀት እየተፈልገበት የመጣበት ጊዜ ነው ባይነኝ ነኝ ለዛም ነው ደሞ ሰው ባይ ዘ ዌይ በጣም ነው እኮ ሰው እየተማረከው ያለው ኦንላይን ኮርስ ይወስዳል በቃ ረፍት የለውም ሰው ባይ ዘ ዌይ ስቲል መማር ላይ ያለው ዲግሪ ተመረቀው ወጥተ አንድ አመት እንድትቀመጥ እኮ ማንም አይፈቅድልህ ማስተርስ መች ነው የምትጀምሪው ቀጥያ ምናምን አይነት ነገር ነው ሁላ ተማሩ እንጂ በቃ ማንንም ሰው እንድትቀመጥ አይፈቅድም ምክንያቱም ኮምፒቴሽኑ እንደውም ወደ መማሩ ወቀት ወደ መያዙ ሆኗል ላይክ አለኮ ባይ ዘ ዌይ ብር ማሳደዱኮ ወቀት በመጨመር ስለሆነ ነው አሁን ብሩን ሞር ብር እንድታገኝ ሞር ወቀት መጨመር አለበት ነው አት ኤንድ ኦፍ ዘ ዴይ ኦፍ ኮርስ ብር ማከማቸቱ ነው ፖይንቱ ምንም ጥያቄ የለው እኮ አሁን እሱ ጋር ለልጥል ጠይቀሽ ነበር ለምን ነው ታገለሽ ብር ምናከማቸው ነው ወቀት ምናከማቸው ሞር ገንዘብ ለማግኘት እና ሞር ፋይናንሻል ፍሪደም እንዲኖር ነው አይደለ ብር ምናከማቸው ግን ወቀት ለምንት ለማለት አይደለም ማለት ሶ basically እያልን ያለ ነው the big goal ገንዘብን ማከማቸት ነው ወይ ደግሞ የገንዘብ ትልቅ ቦታ ላይ መድረስ ነው በገንዘብ አቋያ እሱን ዕውቀትን ተጠቅመን እንት ማለት እንችላለን ግን ለምሳሌ በዕውቀት ነው አይደለ obviously ዕውቀት የሌለው ሰው ገንዘብ እዛ ለምሳሌ ቢሊየነሮች ጂኒየስ ሆኖ ምናምን ሳይሆን at least they know ምን ቦታ ላይ ምን ማድረግ እንዳለባቸው ምንን እንዴት መሸጥ እንዳለባቸው ያውቃሉ that's ዕውቀት all that ግን ገንዘብን ለማግኘት ነው አሁን ባይ ዘ ዌይ እነሱን በጠይቃቸው እንደዛ ይሉ ገንዘብ ለማግኘት ነው አይሉም እነሱን በጠይቃቸው ህልሜን ለማሳካት ነው የሚል ባይ ዘ ዌይ ገንዘብ ህልሙ ነው ያቀ ገንዘብ let's not be fooled ገንዘብ ህልሙ ሆኖ ያቀ ገንዘብ ለምሳሌ ሲምፕል ነገር ልንገረ ሰበሰብክ ወርስ ቢሊየነር ሆናችሁ then what ምንድነው ለምሳሌ አሁን አንድ ቤት ውስጥ አንድ ሙሉ ህንጻ ውስጥ ገንዘብን ከመረ ለታየው ነው አይደለም አይደለም ወደ አሴት ወደ ሆነ ነገር ወደ ምትወደው ነገር ተቀይሯል ኤግዛክትሊ ስለዚህ ገንዘብን የምትፈልገው መሆን የምትፈልገው ነገር ለመሆን ነው የምትፈልገው ኢትስ ናት ዘ ኢንድ ጎል አይደለም ገንዘብ ቱ ኢትስ ላይክ ኤ ሚንስ መሄጃ ነው መንገድህ ነው የምትፈልገው ነገር ማግኛ ነው
اكزاكتلي شنو نقولش سوزي اندغو لارلم وكاتن مفلغوني غنزب لما كابت ارلم وكاتن مفلغو غنزبن امططولين بغنزبو مفلغون نغر ماراغ اندچل مفلغو you get the point i guess i do غبا اون ايهنن دمو لمثالي كتما يالن سوجن اندزي منلو بزو غزي منم كاندزي نغرغا مننكاكات ما يفلغو سوجش دمو قالو هل ميا له غطر وسط بقى يهونهج بيت يزو ميبلوتن بيتطوسن كاغنيو لايك جينوينلي نمله አቀቷቸው ምናምን አይደለም ጄኒዩሊ ፈልገውት ትራይ ብሎ አስበውበት ካንትሪ ሳይድ ላይ ሄዶ ምናምን በቃ ለወተት አንድ ሁለት ላም ያገኛሉ አይሄዱም እዛቹ ጋር ጎመን ምናምን ነገር የሆነ ነገር ብቻ ያደርጋሉ ይባላል ይጣሉ ዝም ብሎ መኖር የሚገባሉ ከዛ ደግሞ ሂድና ደግሞ ገዳማት ውስጥ ደግሞ ሂድ ምንም ስለ ገንዘብ አይጨነቁ ግን በትጠይቃቸው ግን እውቀት በጣም ጨቀናቸው ግን ምን ተቀማጭ ነው አሁን ለምሳሌ ሰርቫይቭ ከማረግ ከመኖር ለራሳቸው ከመኖር ወይም ደግሞ ሶሳይቲውን ከማኖር ኢቭን ሶሳይቲውን ሳይሆን በቃ ከተማውንም ከማኖር ውጪ ምን ተቀማጭ ነው ላይፍ አሁን ከመኖረው ህይወት ያለፈ እንደሆነ መረዳት እንዲችሉ አርጓቸው ዳትስ ዋይ የተረጋጋ ህይወት የሚኖርት ባይዘው ዳትስ ዋይ ይሄ ስለመድራዩ ነገር ማይጨነቁት መንፈሳዊ ለመሆን የሞከርኩኝ ሳይሆን ግን ይሄ ዓለም ላይ የሚፈጠረው ውጥንቅጥ ብዙ ማያስጨንቃቸው መውደረ ደጋማት እና አንብቴ እንደዚህ ተፈጠረ ኮ ወይኒ ጉዳችም እናምናም ስትል ያ ምን ኮመን ኮ ነው በቃ ምድር እንደዚህ ነው እናም ነው ያረጋጋው አጭራሽ ማለት ነው ቢዮንድ ዳት እንዲሄዱ አርጋቸዋል ዕውቀታቸው ማለት ነው እኛ ግን ዳውት ስለምናረግ ነው ግን ባይሆንስ እናም አላርለር ገነት ባልገባስ እናም አያልኩ ወሪ ስለምታረግ ነው ያ ታሪክ ስለ ገባ ስለዚህ ሙሉ ለሙሉ ወቀተን ፕሪፈር ምን ታረጉበት ፖዚሽን ላይ ናችሁ አሁን ያላችሁት እኔው እኔ ማለት ማራም ግን መምረጥ አቅፋል ስትል እንደማለ ፈልገ ነው አይ የራሴን ሳይድ ነው መምረጥ ያለብኝ መጀመሪያ እንዴ ጠየቋችሁን ጥያቄ ለምሳሌ ወደ ቢዝነስ እንሰደውና በአመት በሚሊዮኖች የሚያስገኝ የቢዝነስ አይዲያ እና ሙሉ ኦፕሬት እንዴት እንደሚያደርግ ወቀቱ ቢኖራችሁ ይሻላችኋል ወይስ ኦሬዲ ሱብር እጃችሁ ላይ ቢኖር ይሻላችኋል? ወቀቱ ካለኩ ለክ ከታሰበው በላይ ሁላል ታገኝ ይችላልህ ባይ ዘ ወይ ለምሳሌ በጣም ብዙ ሰው ቢዝነስ ላይ ገብቶ ፌል የሚያደርገው እኮ ወቀቱ ስለሌለው ሲጀምር የሚያቀው ወቀት በጣም ትንሽ ጥቂት ስለሆነ ነው ወይ ያዋጣል ብሎ ነው የገባው በቃ ላይ ካለ አይደለ ብር ታይቶት ነው ይገባበትና ከዛ ያለው ወቀት ካለው ሁኔታ ጋር ማች አላደርግላል by the way like ስናስበው ነው ቢዝነስ መስራት ቀላል የሚሆነው በጣም ብዙ ትሪክ ይጠይቃል በጣም ብዙ ዕቀት ይጠይቃል ኮኔክሽን ይፈልጋል እነዚህ ሁሉ ነገሮች ደግሞ ቢውልድ የሚደረጉ ናቸው ይሄ like ብር ስላለህ ብቻ መታገኛቸው ነገሮች አይደሉም ስንት ሚሊዮን ብር ይዘው ገብተውኮ ከስር ብለው እኮ ይወጣሉ ሰዎች ዕቀቱ ስለሌላቸው ነው ሰርቫይቭ ለማድረግ ቢዝነስ ውስጥ ዕቀቱ ያስፈልጋል ምንም በቃ እንትን ማይባል ነገር ማለት ነው ስለዚህ ዕቀቱ ከሌለ ብሩ ቢሰጥህም ከስር ትወጣለህ ክነቱም ላይክ ቢዝነስ ላይ ስትቆይ ኢንፍሌሽን የሚባለው ነገር አለ ከዛ አካውንቲንጉ ኢቭን ሰዎች ሃንድል ማድረግ እኮ ወቀት ይጠይቃል ከሰዎች ጋር አብሮ ለመስራት ፖዚሽን ላይ ያሉ ሰዎችን ሄዶ ለማናገር ይሄ ሁሉ ብዙ ትሪኮች አሉት እነዚህን ሁሉ ማጣከ ሆነ ስንት ሚሊዮን ብር የሚዘብት ገባ ባዶ እጅህን እንደውም ተታው ነው የምትወጣው ስለዚህ ወቀቱ ይቀድማል ወቀቱ ያስፈልጋል ወራዚ አይ ምንም እኔ መሰለ እና አሁንም ላይክ ይሄ አየር ላይ ያለ ሐሳብ አይደለም ምን ይመለ መሬት ላይ አውርደን ስናየው ራሱ ባክ ገንዘብ ነው ሁሉ ነገር የሚፈታው ምናምንም ይላል አይደል አዎ ግን ገንዘብ ምንድነው ዕውቀትን ለመግዛት እኮ ነው እየተጠቀመው ያለው ሰው ከዛ ግን እሱ ዕውቀት ደሞ ሞር ገንዘብ ለማግኘት ነው እየተጠቀመው ያለው ሰው ደሞ ያ እሱማ እኮ ምንም ጥያቄ እኮ የለውም ለመጽደቅ እኮ አይደለም እኮ ዕውቀትን ያገኘ ያለው obviously ገንዘብ ለማግኘት ነው እሱማ ግን without that ገንዘቡም አይመጣም ገባ አሁን ዕውቀት ሲባል ብዙ ጊዜ የምናስበው እኮ ይሄ ዲግሪ ምናምን የሚባለውን አይደለም just ማወቅ አንድ ነገር እንዴት አድርገህ ማንቀሳቀስ እንዳለብህ ማወቅ አለብህ ገባ ለምሳሌ በጣም ሀብታም ነህ ምንም ዕውቀት የለህ አካዳሚካል ዕውቀት የለህም ብለን እናስብ ግን በጣም ከቤተሰብ ምናምን የወረስከው ሀብት አለ ብለን እናስብ ግን በጣም ብልጥ ነህ ማንን ምን ጋር ማስቀመጥ እንዳለብህ ታውቃለህ ወቀቱ አለ የዚህ
مثالي عندن سوتش قط ما أشوا أكو من دزيو أيتها وأورو تواشوا عند سرا سرا مستيك أورو تواشوا أنت تروم تونو سيلز لاينو أنت تروم تونو ماركتينج لاينو منام نعيريلو من الدنيا أتنا هم منام مستلو أيني كون بلانت ساينس نو منام نعيريلا مني ما جيني مكو أرلا كتاماروغا جن لايك ألو إيموشنال إنتليجنس ليلا ألو أنا عند زاينت سو كهونك يا أوك أتو كله من أينت سي أو مكتر ندالب من أينت بيزنس لاي مسامارات ندالب من أينت سووتشن كترة من أندي تارجع تري كارجع ما زند مثل تري كنا سنس بمتفوس هون بترو مالكو عندن سولم ساري you know كان عندن درجت بالبي توش بلاي ميكا فلاتشو سيو تشار سيو هونو تكترو مالتنا جن كبالبي توش كا بالبي توش كا ميدرسات شو ديفيدن منام بلاي ميجي من عندن سيو تشار جن النزا بالبي توش سمارت سرور نسوم ما زي تشارلوت النسو يتمن دايفنا فنو أدرجو ليلان دايمينو أدرجو ماذا يشالوت النسو إمبير إن ديجنا بولاتشو ما رجع يشالوت هو كاتو سلالة شون وريف باك وسنوروجا لما سالي تشوهد أكلين سرعتني ملك قالنا بربت على هو كم منا منا يبارة بسي جنزب لي سرالة ميشيل ويمدا مدرجتون سرفايف لي رجلة ميشيل سرعتني سيابارة ويمدا مولوسيا رجا على هو كم تشوهد كلمة جنزب اللي هم ما تبالة The guy could be a billionaire. But I'm zubrino rochili hona. Ken ala work am na mi bal. Ganza ba taib bal. Plus, ukatu kalle. Hulle misa maina gar ni mdo masala. It's all about the connection. Andan digizi. Andan duso migaram ganza noro tu kat sign noro. Andan duso migaram ukat noro tu ganza sign noro. Bohona yehi wat go dana le tu gananyal. Kaza spark yara gal zaga. Spark miara gogen. Ukat kallo so side no spark miara. ገንዘቡ ማ ነበር እኮ ተቀምጦ ነበር ምንም እየተፈናፈነ አልነበረ the moment ውቀቱ ሲነካው ግን ብድግ ይላል አሁን እኮ ማለት አሁን ባልነው እኔ እናንተ በተነጋገርነው ነገር ወደ ማራም ሳይድ ነው የሄድነው by the way ወደ ማራም ሳይድ ነው የነሰስ ማራም ለምሳሌ አንዱን ሙሉ ለሙሉ ውቀት በቃ ሙሉ ለሙሉ ውቀት ነው የሚያስፈልገው እና ያላለችበት ምክንያት ምንድነው ገንዘብ ደግሞ በጣም የሚያስፈልግበት ታይም አለ ማለት ሰዎች ለምሳሌ ቢዝነስ አይዲያ ኖሯቸው ኢንቨስተር የሚፈልጉበት ምክንያት ምንድነው? ያለ ኢንቨስተር እሱ ጋር ቢዝነስ ቢዝነስ ራሱ መሆን አይችልም። ፕላን አላቸው ግን ቢዝነስ መሆን አይችልም። ሶ ሁለቱ አንድ አይነት ሌቭል ላይ ሊሆኑ ይችላሉ። እኔ አሁን ለምሳሌ ዘ ሞር ያወራን በሄድን ቁጥር የገንዘብ ፓወር እየገባኝ ነው የመጣው ሞር የውቀት ፓወር ሳይ በየምሬ ነው ማለት የገንዘብ ፓወር ሞር እየገባኝ ነው የመጣው ለምን እንታካለ? ዘ ሞር ያወራን በሄድን ቁጥር ይሄ ለምሳሌ ውቀት ለምንድን ነው የሚኖረን? ወቀትን ከአንድ ሰው ለሌላ ሰው ለምሳሌ እኛ ስለምንግባባ የሆነ ልምድ ልናካፍል እንችላለን። ግን ለምሳሌ አንድ ነገር ላይ በጣም ትልቅ ወቀት ኖሮ በነጻ አታከፋፍል አይደለ? አንድ ሳሊ የሰል አስተማሪ አሪፍ የሰል አስተማሪ ለሁሉም ሰዎች በነጻ ያስተምር አንደስ በጣም እንትን የሆነ ሲቲዝን ካልሆነ በስተቀር። ሶ እንደዛ ከሆነ ሁለቱም እኩል ሌቭል ላይ ናቸው ያሉት ማለት ነው። እንተነ የሆነ ጊዜ አንድ ልጅ ምን አለ መሰለ ቲክቶክ ላይ ነው ያዩት አይገስ ሳይኮሎጂስት ነው መሰለኝ አም ኖት ሹር ብቻ ምን አለ ምን ጊዜም ቢዝነስ ልትጀምሩ ስትፈልጉ እምታውቁትን ነገር ወቀቱ ያላችሁን ነገር ጀምሩ ቢዝነስ አለ ምክንያቱም ኤኒ ታይም እምታሰራው ሰው ቢለቅብህ አንተ ቴክ ኦቨር ማድረግ ትችላለህ ሲቀጥል አንተ ቀጥረህ እምታሰራቸው ልጆች በፍጹም ትሪክ አያደርጉም ስለምታቀው ቢዝነስ ሙያውን ስለምታቀው ማለት ነው ለምሳሌ አንተ ስዕል ኤግዚቢሽን ማዘጋጀት ብትፈልግ ስዕል እንዴት እንደሚሳል ምን ያህል ኮስት እንደሚወጣበት ምን ያህል ርሳስ እንደሚጨርስ ምናምን ስለምታቀው ማንንም ሰው ትሪክ አያደርግህ ስለዚህ ኮስት ሲወጣ ምናምን የተጋነነ ነገር አትሰማ ምንም ታቀዋል ሶ ኤኒዋን ቢዝነስ ሲጀምር ዕውቀቱ ያለው ነገር ላይ ስራ ቢጀምር ጥሩ ነው ምናምን ይያለ ነበርና ዕውቀቱ ካለ ስራው መቀጠል ይችላል ቢዝነሱ መቀጠል ይችላል ወቀቱ ከሌለህ ግን ኢንቨስት አድርገህም ፌል ያደርጋል ምክንያቱም this days ሁሉ almost everyone ምን ሮጠው ለብር ነው አይደለ በቃ ሰርቫይቫል ነው ምን ሮጠው አይደለ በቃ ላይክ ቤት ክራዩ ምግቡ ምኑ ኮስት ብዙ ነው በቃ የኑሮ ኮስት ላይፍ ኮስታችን ከጊዜ ወደ ጊዜ በጣም እየጨመረ መጥቷል ለብርዛስ ለሆነ ምን ሮጠው ክፍተት ነው የሚፈልገው ማንንም ሰው ክፍተቷን ሲያገኝ ይጣቀምባት አልቀባ ስለዚህ ወቀቱ ካለህ ግን anyone kan tagabro involved hono yesarra yalle saw trick ayadergehum smoothly masked tichilalle business ehinna ahun likante yalkacho negor shallal ani mejemmer yalku malesno lemsali
نتعطلنا الناس كده شو يعني حساب سنو لمسالي تمره تمره عدين رفت دي منهم كان سرابت بيت كوهنا قد جمت لو اوقات هنم زنبله باتنا اوال كن واته كسرها باتنا كن برميك مارك كجمر كن وده متفلقونا كر مهير تجلال سلازي تمرانم اوقات قبيتانم يهونا نگر عدرگانم اوقات هاتشنن بر لمام تات كوليكت لمارك برون رمو كدم هينين دالونو من فلقونا قرلا ينفستنا درقوا لن لمسالي تلق بيت سما مسرات ليهوني چلال فانسي بيتوس منور مكينا مقزات منامن بجاقن بر پرچيز ميا درقات شونا قروتش كن ما يتن فلقا لن كازا دمو بر پرچيز ميا درقات شو اوقات ميساتان نقر دمو على باي دوي it's like confident يا درقال بقا لك بفتسون ببر اللي تاقين يومات چلونا قر اوقات بچالي ساته ميشن لقر like بر نورو confidence يفلق لك قرن يالتون تشلال له بايدو انجي really هون confidence قنا ينورهم لك عفهن مولته ايه ما اندزينو متلو نگر مينوره وقاتو سينوره لك سلاب الرق ايه ما اندزينو متلو مچوم ورقاتو انه اندزينو اتلو ما قالار له بابر قرال لينوري چلال كن وقات سينوره كن سلو هون نگر لمسالي عند حاكيم برقونو ميك ميادر قواتو አርለ ግን ላይክ ኮስተር ብሎ ግን አይ ሄ ፔሸንት እንደዚህ እንደዚህ ማረግ አለበት ይሄ እንደዚህ መሆን አለበት ምናምን የማለቱን ኮንፊደንስ ያገኛል ከዛ ደግሞ በእውቀት ብቻ የሚመጣ ደግሞ ሌላው ነገር ምን ተቃለ ዩ ቢ ሃፒ በቃ ደስተኛ ነው የምትሆነው በእውቀት ብቻም ሳይሆን ኦፍ ኮርስ ብርም ደስተኛ ያደርጋል የምትፈልገው ነገር ይገዛልሃል ግን እንዴት ይሁን አይነት ጆይ አለው ብቻ ከእውቀት ጋብሮ ያለ አይደለም ኮንፊደንስ ሚናልቲ ነው ቆለ ብር አለ كيف تكوني هالبرال من معرق اندال لباتك Do you think that gives sense? Like من يميتك مهي مسلا من دمت في المسالي قنزب نورو من معرق اندال لبه كالاوك قنزب نورو من لاي مافساس اندال لبه كالاوك من يتك مهال قنزبو It's just a bunch of قتل عندك زي انت سو سمتشالو فرند ينقرون لجو اكاونتوست بوتاتشت اومنامن وداربا ميليان برالو نا 4 مليونون من دم يارغبت سلامك ولدون كبنك افري مانس هاي شي بري ولدلاتال سو سن ياوتا يبلال يتطال بقى ذاتس هاو هي ليفز منم ما لا درغبتن برو قنچ ادرغوت مال كوي اهون زي قال انغراجل انفستر رونالد تلين نو انفستر رونالد سايون اتليست اي سويه سرفايف يارغنا نو انت سرفايفال عندي هيوت سرفايف لا مارغ يقول سرفايف لا مارغ بايدو غنزب ياسفلغ من ما انتنا نبل اهون ليتس جو like ከከ ቦክሱን ኑጣ አሁን አዲስ አበባ ቁጭ ብለን አይደለም ባይ ዘ ወይ ይሄን እናስበው አዲስ አበባ ቁጭ ብለን አይደለም ስለ አዲስ አበባ ቁጭ ብለ ወይም ደሞ ይሄ መሃል ዳውንታውን ቁጭ ብለ አለ ገንዘብ መንቀሳቀስ አትችልም ይሄ ምንም ጥያቄ የለው ግን እኔ ለምሳሌ አያቴ ወይ አክስቴ ወይ አጎቴ መሬት ቢኖር ይሆነች ቦታ ቢቀልስልኝ ችንኮትኩትና ተጠቀም ቢለኝ አይ ካን ሰርቫይቭ ዘር ከዘር ነው አይደል ዘር ራሱ ነው የሚተካው በይደው ስንዴ ከዘራ ከሆነ ለሆነ ያህል ከመትበላው ላይ ለኔክስት ኢየር ዘር ብለ ታስቀምጣል አንለስ ይሄ ምድራዊው የሰጠንን ነገር ሌሎች ቅንጦቶችን ወይም ደግሞ ሌሎች ነገሮችን ካልፈለግን በስተቀር ተፈጥሮ ብቻዋን እየመገበች መኖር ትችላለች በጣም ብዙ ኤሪያዎች ላይ አሉ ለምሳሌ ብራዚል አማዞን ምናምን አካባቢ ላይ ዲስከቨር አረግናቸው እና የሚሉ ጎሳዎች አሉ አይደል ምንም ገንዘብ ምንድነው እና የሚለው ነገር ሳያቁም ማለት እዛው ሰርኩሌት ያረጉ ሰርቫይቭ ማድረግ ይችላሉ አሁን ምንድነው መሰደ ጥያቄው ግን አንተ ህልምህ ምንድነው ነው ህልም ለምሳሌ እዛ ጎሳ ውስጥ እየኖር ያለ ሰው ይህልሙ አውሮፕላን ከሆነ እዛ ኤሪያ ውስጥ ሆኖ አውሮፕላን ሊያገኝ አይችልም ወይም ደግሞ ሊገዛ አይችልም something like ከሱ ቴሪቶሪ ውጪ የሆነ ነገር ስለሆነ ማለት ነው ሰው ምንድነው የሚፈልገው ገንዘብ ይፈልጋል ግን ገንዘቡን ለማግኘት መጀመሪያ ግን ምንድነው የሚፈልገው ያ ወደዛ ገንዘብ የሚመራው ነገር ወቀት ማግኔት መቻል አለበት የተሻለ ወቀት ማለት ነው ለምሳሌ ሲምፕል ኮ ነው በቢኤ ሌቭል የመከራከሪያ አቅማችንና ማስተርስ ሌቭል ሲደርስ አንድ አይደለም ዶክትሬት ሌቭል ሲደርስ አንድ አይደለም ፕሮፌሰር ሌቭል ሲደርስ አንድ አይደለም አይደል የመከራከሪያ አቅም ምን ስለጨመረ ወቀት ስለጨመረ ቫልዩ ከፍ ይላል ነው የሚሄድ ቫልዩ በደንብ ቆንጠጥ ይላል ይሄዳል ሶ ኢን ሪተርን የምትጠይቀውም ገንዘብ ከፍ ይላል ይመጣል ገባ የሰልጂ ለምሳሌ መጽሐፍ የሚያነበው ለምንድን ነው ገንዘብ ለማግኘት አይደለም ለማወቅ ነው የምታነበው ይግድ ሁሉ ጊዜ ለሚሰራው ስራ ብቻ ብሎ የሚያነብ ሰው የለም ማለት አይ ሞሮ ፊትስ ለመዝናናትም አዲሽናል ኢንፎርሜሽን ለግራብ ለማድረግ ምናምን ታነባለህ አይደል ሲ
ገንዘቡ ቀስ ያለ ቢመጣ መኖር ትችላለ። ወቀቱ ከጠፋ ግን at some point ምን እንደመሰለ ባዶ መሆን ይጀምራል የሰው ልጅ። ምን አለፋህ ወቀታቸው ኔጌቲቭ ይወረደ ያሉ ሰዎች እኮ ኢምፓወርድ ሆኖ አይደል እንዴ መከራችን እየበላን ያለን? በጣም ብዙ ረገዶች ላይ ስትሄድ እኮ የጤና ሚኒስቴር ተብሎ ምን ይሁን ምን ማጣቀው ትምህርት ሚኒስቴር ተብሎ አገሪቷን መተተትት የሚያደርግ መንገድ ትራንስፖርት ማም ተብሎ ምን ሲሉ ነው መንገድ ትራንስፖርት ስትል በጣም ሰፊ ነገር ልንገር በጣም ተዚህ ያለኝ አይተሽዋል አይደል እንት ላይ ይሄ ገርጂ መስመር ገርጂ መብራት አይደል ማለት ሰላማዊ መንገድ ነበር በቃ ላይክ ሰላማዊ መንገድ ማለት አውቶ ፌ ብሉ መጥቶና በሁለቱም አቅጣጫ ባምፐር ለጠፉበት አሁን ይጨናነቀ አይያረል ይሄ ላይክ ኦቀቱ ግሬግ ቦሶው የስልጣን ስለሰጠው ነው ነገር ይረብሻል ግን ኦቀት ያለው ሰው ቢመራው ኖሮ ያንን ቦታ ኦቀት ያለው ሰው ቢመራው ኖሮ ምንም የተለየ ፍልስፍና ያስፈልገውም ነበር ይሄ ነገር አያስፈልግም ይል ነበር ገባ ግን እንደ ኢትዮጵያ ምን ላይ ፎከስ ዶናናል መሰለ ዊ አክት ላይክ ገንዘብ ሁሉም ነገር የሚፈታው ይመስለናል ባይ ዘ ዌይ ሞር ገንዘብ ባገኛ ቁጥር ሞር ፕሮብሌም ነው እየጨመረ የሚሄድ ግን ደሞ ኦቀት ሁሉንም ነገር ደሞ አይፈታማ ኦቀት ነው እንጂ የሚፈታው አይደለም ለምሳሌ አሁን ላንድ ፕሮብሌም ሶሉሽን ሊኖርሽ ይችላል ጭንቅላትሽ ውስጥ አይደለ እንደዚህ እንደዚህ ቢያረጉ እኮ ምናም ልትይቻለሽ መሬት ላይ ለማውረድ ግን ምን ያስፈልጋል ገንዘብ ያስፈልጋል መነሻ ያስፈልጋል እያንዳንዱን ለምሳሌ እሱን ተውት ሶስቱ ማራ ማራተኛ ለካ ጨምራለች መኪና ብላ ሰው የሚያስፈልገው ነገር ቤዚክ ኒዶቹ አይ በቃ ኢንጀነራል አዲስ አበባ ውስጥና አጠቃላይ ዓለም ላይ ሶስት ቤዚክ ኒዶች አሉ አይደለ መጠለያ ምግብና ልብስ ቤዚክ ኒዶች ማለት እነዚህ ነገሮች ያስፈልጉሃል ሌላ ነገር ምንም ሳትጠይቅ ህልሜ ላሳካ ምናምን ካላልክ እነዚህ ነገሮች ካሉ ሰርቫይቭ አርገ ያው ሰው በሚሞትበት እድሜ መሞት ይችላል ነው ሰው ለምሳሌ ግድ ቀደም ያልካቸው ሩራል ኤሪያ ላይ ያሉ ሰዎች እነዚህ ነገሮች ተሞልተውላቸዋል ለዛ ነው ሰላም አግኝተው እየኖሩ ያሉት ሌላ ነገር ኤክስትራ ነገር ስለማይፈልጉ ማለት ነው እኛ ምናየው ነገር ኢንፍሉዌንስ ስለሚያደርገን ኤክስትራ ነገር ስለምንፈልግ ገንዘብ ያስፈልገናል እሱ ነገር ለማግኘት ግን ለምሳሌ እነሱ ጋር እዛ ጋር ሪያሊቲ እንዳለ ሁሉ እኛ ጋር ደግሞ እዚህ ጋር ሪያሊቲ አለ አይደል ሪያሊቲ የለም እኮ አይደል አቆ ለምሳሌ አሁን ወደ ሪያሊቲው ስንወርድ ሶስቱን ነገሮች ዕውቀት አለ ለምሳሌ ልብስ ዕውቀት አለ እንበል እንዴት እንደሚሳፋ እንዴት እንደሚሰራ ምናምን አትሊስት ንጥረ ነገሮቹን ለማምጣት እናንተን ለማለት ንጥረ ነገሮች ያስቀራል አዎ ንጥረ ነገሮች ያስቀራልልኝ ብቻ ነገሮቹን ያን ልብስ ለመስራት ጨርቁ ምናምን ጨርቁ ምናምን ያስፈልጋል ኢቭን ላይክ አይዞሌትድ ሆነ ኖርክ ብንል ማለት ነው ምግብ ለምሳሌ መንግስት በእያንዳንዱ ቦታ ላይ የሚተክለው አቮካዶ ወይ ሙዝ ምናምን ከሌለ በስተቀር ለምን የራስን ተተክላለህ አልኩኩ የራስን ለመትከል እኛ ሀገር መሬት የመንግስት ነው ለምሳሌ እሱን መሬት ለመግዣ በገንዘብ ያስፈልጋል እውቀት አለኝ እኔ በጣም እውቀት አለኝ አርጎጎዝ ገበሬ ነኝ እና ሳርስ ብታይ ምናምን ብትለው መንግስት አይሰጥህም ነው አልኩኩ እውቀት ስላለ አሁን እኮ አልኩኩ ለሀገር ላይ ሆነ ለማጣ ክፍለ ሀገር አሁን ከከተማ ወደ ክፍለ ሀገር እየሄድክ እኮ አይደለም ያልኩ ያለሁት ግን እዛው ክፍለ ሀገር ሆነ በቃ አባትህ ወይ ምናምን መሬት ቆርሶ እኮ ይሰጣል በዚህ ትንሽ መሬት እኮ አይደለም ይሉ እሱ አባትህ እንዴት ነው እሱ መሬት ከአባቱ እየወረሱ ነው ባይደ ገብቷል እየወረሱ እየወረሱ ሲቀጥል ላይክ እንደ ኢትዮጵያ ብቻም አናውራ እንደ ዓለምም ነው ማውራት ያለብን እንደዛ ካወራን እንዲያው ሞር የገንዘብ አስፈላጊነት እየጨመረ ነው እንጂ እየቀነሰ አይደለም ኖ ይቀነሳ አዳስ ናት ዘ ፖይንት ባይ ዘ ዌይ አኮ ኖ ኖ ኖ አይ ባይ ዘ ዌይ እኮ ገንዘብ ለውም አይደለም ባይ ዘ ዌይ እንደዛ ሳይሆን እኩል ሌቭል ላይ ናቸው የገንዘብም እኩል ሌቭል ሊሆን አይችልማ እኩል ሌቭል እኩልማ ሌቭል ከሆነ ምን መሰለ አንዱን ብቻ ይዘ መኖር ትችላለህ ማለት ነው እኩል ሌቭል ከሆነ ገባ እኩል ነው ሌቭላቸው ካልክ እኮ በቃ አይ በቃ ነው እውቀት ብቻ ነው የምፈልገው ብለ ዞር ማለት ይችላል አይ ነው ገንዘብ ብቻ ነው የምፈልገው ማለት ነው ሁለቱም ላይ ማን አናነጣጥላቸውም አናነጣጥላቸውም የማራማ አይዲያ አለ አይደለ ሁለቱም ለምሳሌ ወቀተን ይዛ ለማኖር ገንዘብ ያስፈልጋል ገንዘብን ይዛ ደግሞ ለማኖር ወቀት ያስፈልጋል ለምሳሌ ሲመለ ነገር እናርገው እሺ ቆይ ማን ነው ቀድሞ የሚመጣው ወቀት that's the whole point ቆን የሚለው ከዛ ግን ቀጣዩን ወቀት ለማግኘት ደግሞ ገንዘብ ያስፈልጋል ነው ፕሮግረስ ለማሳየት ለምሳሌ አሁን ይለ ፕሮግረስ ለማሳየት ገንዘብ ያስፈልግህም አይደል that's not the point ገባ እያልኩ ያለሁት እኔ የመጀመሪያውን which is parking point ዋን ለማግኘት በራሱ ውቀቱ ከሌለህ ዩዝለስ ነው ገባ ገንዘብ ተከምሮ እኔ ለምሳሌ አንድ በቅርብ አማቆሰው የነገረኝ ማለት ነው አባትየው የፋብሪካ ኢምፓየር ገንብተዋል በጣም ትልቅ ማለት ነው
መንሳቸው ቀይደከው መጡ ምናምን ስለዚህ ለልጆቻቸው ሃንዶቨር አደረጉት ወራ አልሞላባቸውም ልጆቹ ቢዝነሱን ኮላፕስ አድርገው ማሽኖቹን ሲያሸጧቸው ማለት ነው ለምን መሰለ ልጆቹ ያንን ድርጅት ማኔጅ የማድረግ ውቀቱ የላቸው ገንዘቡ ብቻ ነበር የነበራቸው ከዛ ድርጅት የሚመጣን ገንዘብ ሲዝናኑበት ሲበሉበት ሲጠጡበት ኖረዋል ገባ በኋላ ላይ ግልክ ድርጅቱን ግን ኦን አድርጋችሁ ማኔጅ አድርጉ ሲባሉ አልቻሉ ምንድነው ሀፕን ያደረገው ዘግ ተዘጋ ድርጅቱ ማሽኖቹ ተሸጡ ሰውየው ደም ብዛት ታመሙ ሲ ድብልቅልቅልቅልቅ ነው የሚያደርገው ገባ ሲምፕል ነገር ሌላው ነገር ደግሞ ማናት የሆነች ዘፋኝ በጣም ብዙ መኪኖች አሏት ግን መንዳት አትችልም እሺ ምንድነው አመድ ዘግኔት ድራይቨር ነው ምናምን ያለችው አሁን እሷ ሴትዮ ባይ ዘ ዌይ መንዳት እየቻለች ምንም መኪና ከሌላት ሴት ጋር እኩል ነች እሺ ለምሳሌ አሁን መንዳት እየቻለች መኪና የሌላት ሴትዮ ምንድነው ዕቀቷ አላት የመንዳት ዕቀቷ አላት ግን ገንዘብ የላትም መኪና ለመግዛት ስለዚህ መንዳት አትችልም እሷ ሴትዮ ደግሞ በሰጣት ግን ትነዳለች ኦፖርቹኒቲውን ብታገኝ ግን ትነዳለች እቺ ሴትዮ ግን መኪናው አውስቁጭ ብላ መንዳት አትችልም ሲ አሁን ሌላ ዕቀት ያለው ሰው ትፈልጋለች እቺ ሴትዮ ለመንቀሳቀስ እቺ ባለ መኪናው ላይ ገዛችሁ ሴትዮ ሌላ ዕውቀት ያለው ሰው ትፈልጋለች ዕውቀት ማለት መንዳት ምን ይችላል ማለት ነው ምልህ ኮላዛ ትፈልጋለች እኔ አሁን መጀመሪያ ቲፒካሊ በቃ እንትን ነበር ያልኩት በቃ ዕውቀት ይበልጣል እንዴ ምን ሆናችሁ ገንዘብ የሚሉ ሰዎች ምን ሆነው ነው ማለት ዕውቀት የላችሁ ግን ማለት ማራም ያለችው ነገር እኔ በዛ ነው ማምነው ምክንያቱም አሁን እንደ መሰለ በእንትን ላይ ወረቀት ላይ ካወራን ላይክ ሁሉም የሁሉም ገንዘብ መነሻው ቀጥ ነው አዎ ወረቀት ላይ አይደለም በተግባር ግን ደሞ ሞር ደሞ ፕሮግረስ ለማድረግ ለምክንያቱም ያለ ሂደት ደሞ እኔ አንድ ጓደኛዬ እንተጠየቁት የሆነ ሴክተር ላይ ይሰራልሱ ሶ ብር ቢኖርኝኮ እንትን አረግ ነበር ብር ቢኖርኝኮ እንደዚህ ባረግ ምናም ነገር ይላል ሶ ኦኬ አሁን 200 ሺህ ብር ቼክ ልስጥ ግን ምን እንደምታረግበት ማወቅ ፈልጋለሁ አልኩት ሂ ሊትራሊ ሃቭ ኖ አይዲያ he think ብሩ ሲመጣ ነገር የሚፈጠር ይሆነ ተአምር የሚፈጠር ነው ይመስል አይደለ እንደዛ አይደለም የሚፈጠር በጣም ብዙ ኢንተርፕሪነሮች እኔ ከገንዘቡ አይደለም የተነሱት ከዕቀቱ ነው የተነሱት ከዕቀቱ ወደ ገንዘቡ ነው የሄዱት ከገንዘቡ ወደ ዕቀቱ የመጡ ልጆች ምን አይነቶቹ መሰለ የቤተሰብን ድርጅት ማኔጅ ያደረጉ ልጆች ናቸው ይሄ ሃርቫርድ ኦር ኦክስፎርድ ምናምን ሄደው ተምረው ሲመጡ ሚገርም ቢሮ ምናም ተዘጋጅቶ የሚጠብቃቸው ማለት ነው አሁን እሱን ብትጠይቀው እንዴ ምን ነው አባቴ ገንዘቡ ነው እንጂ ይበልጣ ይላል ምንም ጥያቄ የለውም እኔ ያ ዕውቀት ነው ይበልጥብኝ ብሎ ይመልሳል ብዬ አልጠብቅም ግን ቲፒካል ኢንተርፕሪነሮችን ብታይ ግን ከዕውቀቱ ነው የሚነሱት ከዕውቀቱ ይነሱና አንድ ነገር እንዴት አደረገው ምን ማድረግ እንዳለባቸው ለምሳሌ ክፍተትን በማወቅ ነው የሚጀምሩት በጣም ብዙ ቢዝነስ ስራ ፈጣሪዎች ምንድን ነው እዚህ ጋር ያለ ክፍተት ምንድን ነው እችን በምን ልሙላት ይሉና ኦብቪየስሊ ትሩ ማኒ ነው የሚያልፉት ምንም ጥያቄ የለው በነጻም የሚሆን ነገር ስለ there is no free meal ስለሚባል ማለት ግን ለምሳሌ ህክምና ላይ ብትሄድ አንድ ዶክተር ሆስፒታል ውስጥ ካልተከፈለው አያከምማር ግን ለምሳሌ ካፌ ውስጥ ቁጭ ብሎ አንድ ሰው የህርት አታክ ቢያጋጥመው ግን for free ሰርቪሱን ይሰጣል for free ይተርፋል ወቀቱ ስላለው ዛጋ ተረፈ በነጻ ማለት ነው። ይሄ ሰው ይግን ሀብታም ቢሆን ኖሮ ዝም ብሎ አንድ ሀብታም ግን አንድ ካፌ ውስጥ ቢቀመጥል ሆር አረ somebody is having a heart attack ምናምን ብትል ኦ this is እንካ ምናምን አይልም። ኦር ደሞ ቶሎ በሉ ኢመርጀንሲ ጥሩ ምናምን ታ ላደርስም ትችላል። ግን አጠገብህ ግን ወቀት ያለው ሰው ለምሳሌ ብዙ ጊዜ እንደዚህ ካስተመር ሰርቪስ ምናምን ጋር የሚሰሩ ሰዎች CPR ቢማሩ ምናምን ይባላል አይደል? ኤክስትራ ገንዘብ እንዲያመጣላቸው አይደለም በዚህ አደጋ ቢከሰት እንዲከላከሉ ተብሎ ነው የሚማሩት በቃ ሴቭ እንዲያረጉ ዛጋ አንቲል የሆነ ይሄ የኢመርጀንሲ መኪኖች እስከሚመጡ ድረስ ክፍተት እንዳይፈጥ የፈለገ ሀብታም ብትሆን ማለት ነው ጊዜን ማጥበባት ይችላል ግን ለምሳሌ እኔ አሁን የኔ ፖይንት መሰለ እንደዛ ካወራን ልክ እንደዚህ ለማድረግ ዕውቀት እኮ ያስፈልጋል እና ምንም እንል ከሆነን ሁሉም ላይ ዕውቀትን ምን ምርጥ አይነት ሰዎች ነው ምን ነው ግን ለምሳሌ ትሩ የኛም ፕሮሰስ ነው ለምሳሌ አመጣጣችንን ከህፃንነት ጀምሮ አመጣጣችንን ነው ዕውቀት በጣም ያስፈልግብን ታይም አለ ገንዘብ ደግሞ በጣም የሚያስፈልግን ታይም አለ አይደለ ሶ አንተ እኔ ላይክ እኔ ያልኩ ያለሁት ምንድነው ቅድም ሜንሽን ያረካቸው የነበራቸው ሰዎች ገንዘብ ኖሯቸው ዕውቀት ግን ሳይኖራቸው የከሰሩ ሰዎች
እውቀት ኖሯቸው ገንዘብ ከሌላቸው ሰዎች ጋር እኩል ነው ማያቸው። ምክንያቱም የሆነ ነገር ኖሯቸው የሆነ ነገር ላይ ለመድረስ አንድ ነገር አጥተዋል። ከባህ እውቀት ኖሯቸው ለምሳሌ ቢዝነስ ራን የማድረግ እውቀት አይደለም፣ እንዴት ምን ተደርጎ ምን እንዴት ምንን አልፎ ለእንትን ምን ተደርጎ ምናምን ምን ሌቭል ላይ እንደሚደርስ ሙሉ ለሙሉ ቢዝነስን የሚያውቁ ሰዎች አሉ። መኪና መንዳት ችሎ አደጋ ያላደረሰ ሰውና መኪና ሳይነዳ መኪና መንዳት ሳይችል መኪና ይዞ አደጋ ያደረሰ ሰው ሁሉ አይደለም። ዳትስ ዘ ሆል ኮንሰፕት። እውቀቱ ኖሮህ የሆነ ነገር ሳታረግ ስትቀርና ወይም ደግሞ ገንዘቡ ሳይኖር ሲቀርና ገንዘቡ ኖሮህ ግን ያንን የነበረ ገንዘብ በዜሮ ስታባዛው እሰሎስ በፍጹም ልታወዳድረው አትችልም ሁለቱን። ያኛው ከላይ ኖር ታች የተሽቆለቆለው፣ ይሄኛው እኮ ኢስ ጀስት ጎይንግ ኖርማል ወይ ምንም እንትን እያለ እኮ አይደለም። እሱ ፍቅር ነው ይበልጠው ስላለ ባይ ዘ ዌይ እሺ፣ አሁን ማለት አንድ እኔና ማራም አንድ ፔጅ ላይ ነን፣ ምንም ጥያቄ የለውም። የስ ዝ ግን ያው እየጨረስንም ስለሆነ ወደ እንትን እንምጣ። ያው በሱ እንጨርስ ከምር የምር ነው ፍቅር ላይ ነው ኖ ኖ ፍቅርና ገንዘብ የሚል ፊልም አለ እና ያው ፍቅር ወይስ ገንዘብ ኦዳሲቲ ኖሯቸው ፊልሙን ለመስራት ነበራቸው። ስለዚህ ዋይ ናት ፍቅር ወይስ ገንዘብ የቱ ይበልጣል አይደለም። ምክንያቱም ለኔ አሁን እዚህ ጋር ከመጣ ሰርቫይቫል እና ላይክ ዲፕሊ ደሞ ልባችን ምንድን ነው የሚፈልገው ነው አይደለ? ሶ ሰርቫይቭ ለማድረግ ያለ ፍቅር ሰርቫይቭ ማድረግ ይችላል ሙሉ ለሙሉ ትችላለ? ላይክ ፍቅር ኖት ሮማንቲክ ሪሌሽንሺፕ እኮ ኖ ኖ ኖ ኖ ትችላለ። እኔ ይኸውልህ አም ናት ሴይንግ ላይክ ባይ ዘ ዌይ ፍቅር ይበልጣል የምል ሰው ነኝ ከገንዘብ ግን ኦኬ ቅድም እንዳልኳችሁ ምን ዋይዝ አለ ለምሳሌ ፐርሰናሊ የምትፈልጉትና ሰርቫይቫል ዋይዝ ደግሞ የትኛው ይበልጣል ነው። ለምሳሌ ፍቅር ኖሯችሁ ፍቅር ባይ ዘ ዌይ ሄ ላይክ ቀድም እንዳለው ሄኒ ሮማንቲክ ሪሌሽንሺፕ ምናምን ሳይሆን በቃ ላይክ ከሰው ጋር ተዋዶ የሰው ፍቅር አያኖረንም ማለት የሰው ፍቅር አያኖረንም ኢን ሴንስ እኛ ለሰው ፍቅር አለን ማለት እነሱ ለኛ አላዋቸው ማለት አይደለም። ለምሳሌ አንቺ ለምሳሌ ያንቺን ፓርት ልትጫወቺ ትችያለሽ። አዎ ግን ፍቅር ስንል እኮ ቱ ዌይ ነገር እያወራን ነው ብዬ ነው ሞደር ነው የሚሆነው። እሱማ ሞደር ነው የሚሆነው። So you're saying ፍቅር ይበልጣል ከገንዘብ survival wise? Yeah yeah yeah. አ ምን እንዴ መሰለ ባቢ ፍቅርማ ስላጣን እኮ ነው ዓለም እንደዚህ በቃ ልንወጋጋ ልንሟሟት ምናምን ገንዘቡን ይዘኑ እንገዳደል ምንለው እኮ ፍቅር ስላጣን ነው እኮ። By the way ፍቅር ምንድነው? ፍቅር ቢኖር 9 ቂጣ ለ 2 ይበቃል ምናምን ይባል ነገር ይበቃል። I swear ይበቃል። አ 9 ቂጣ ማለት 2 ይበቃል ምን ጥያቄ ይለው? 1 ቂጣ ለ 9 ነው ትክክለኝ አንድ ቂጣ ለዘጠኝ ይበቃል የሚባለው ማለት ነው። አሁን ይለ ሪያሊስቲክ ስንሆን ስንል ዳዳዝናሚ ላይክ ከሎጂኩ ስንወጣ ማለት አይደል። በጣም ብዙ ጊዜ ሰው እንደዚህ ዲስከሽን ላይ ምናምን የምንሸወደው ፓርት እንደምሳሌ ሌትስ ቢ ሪያሊስቲክ ይላል። ከዛ ሪያሊስቲክ እንሁን ሲል ከሎጂኩ ውጣ ማለት አይደለም። ባይ ዘ ዌይ መሬት ላይ የምታየውን ነገር ሎጂካሊ ኤክስፕሌን አድርግልኝ ማለት ነው። አለቀ አባ። ለምሳሌ ትዳርን ብትወስድ ፍቅር ስላላቸው ብቻ ሰርቫይቭ ያደርጉ ብቻውን ፍቅር ኖሯቸው ሰርቫይቭ ያደርጉ ምንም ጥያቄ የለው። ገንዘብ ኖሯቸው ብቻውን ሰርቫይቭ ያደርጉ ምንም ጥያቄ የለው። ሃርሞናይዝ ማድረግ አለባቸው ይሄንን ነገር። ግን አሁን ጥያቄው ሞር ማን ያስፈልጋል ነው የሚጀምረው። ለምሳሌ ገንዘቡን ብላ ወይም ገንዘቧን ብሎ ሪሌሽንሺፕ ውስጥ የሚገባ ሰው ልክ ደሞመንት ገንዘቡ ሲያልቅ ፌድ አፕ ያደርጋል ግንኙነቱ ገባ። ፍቅር ተባብለው ከሆነ ግን የሚገቡት ምንድነው የሚሆኑት? ገንዘቡ ሜክ አውት የሚያደርጉበት በቃ ላይክ የሚያዘጋጁበትን ወይ መፈለግ ይችላሉ በጋራ በቃ ያን አንዲዚ መግባባት ይችላሉ። አዎ አንደርስታንዲንጉ በደንብ ይኖራል። ኤግዛክትሊ በረባባው ጸባይ የለም ዩ ኖ ባይ ዘ ዌይ ጸባይ ያለበት ቤት እኮ ምን ሀብታም ብትሆን ሁላ ጸብ ካለ ያለህን ነገር እያጣህ ነው የምትመጣው። በቃ ያለህ ቢልድ ያደረከው ነገር ሁሉ እየፈረሰ ነው የሚመጣው። ጊዜ ወስዳል እንጂ እንደ ፊልሞቻችንን እርሳቸው አይደለም። አይ ፊልሞቻችን ምናምን ሲገባ ጸብ ምናምን ድሃ ቤት ሁሉ ጊዜ ነው። እኔ አሁን ማለት ፍቅር እሱን ተው ፍቅርን ላይክ ከምን አንጻር ያሰብኩት እንደሆነ ታውቃለህ? ላይክ ሪሌሽንሺፕ ዋይዝ ምናምን ብቻ ሳይሆን አንድ ሰው ከማንም ጋር ምንም አይነት ሪሌሽንሺፕ ሳይኖረው አይዞሌትድ ሆኖ ብቻውን መኖር ማለት ነው። ብቻውን መኖር ኢን ሴንስ ራሱንም ሳይወድ
ምክንያቱም ለራስህ ራስህን የምትወድ ከሆነ አትሊስት ለራስህ ፍቅር አለ እንደዛ ከሆነ ታዲያ ገንዘብ ምን ያደርጋል? ራስህ ሳይወድ ማከንተን ካለ ራስህን ያጠፋል እኮ ታዲያ አይ ገንዘብስ ምን ያደርጋል እንደዛ ከሆነ where do you need the money like ወናቴን እኮ ነው የምልህ ገንዘብ ምንድን የምትፈልገው እኮ የሆነ ኢንድ ጎል ኖሮህ ነው ወናቴን እል የፈለገ ነገር ቢሆን ሳትበላ አታደርም by the way አንድ ሆድህን መመገብ ትችላለህ ለምንህም ቢሆን ነው የምልህ ግን ቢዮንድ ዳ ስለምትፈልግ አይደል ከዛ በዘለለ ስለምታስብ ነው እኮ ከዛ በዘለለ ስለምታስብ ነው ገንዘብ የምትፈልገው አይ የሆነ ጥያቄ ልጠይቅ ነበርና ለራስ ያሳቀኝ እሺ ከፍቅርና ከውቀት በቃባብ ስለ ፍቅር ውቀት ደከመ መሰለኝ በቃባ ተርጀመረ ስለ ፍቅር ውቀት ይበልጣል ስለ ፍቅር የሚኖረን ውቀት ይበልጣል አያው ገነ ያለ እኔ አሁን ስለ ፍቅርና ስለ ገንዘብ ኢሹ ስታነሳ አይ ቲንክ አሁን በጣም ኖርማላይዝ እየተደረገ ያለ ነገር አለና በጣም አራአያንን ብለው የሚያስቡ ወጣት ሴቶች በጣም በስተዋል አብታም ወንድን ማግባት ፎር ዘ ሴክ ኦፍ ሂዝ ማኒ እና በግልጽ ተናግረው አይ ብሩ ቢይ ነው ምናምን ብሎ መግባትን እና ትዳር መመስረት እንደ ጎል ይቆጠሩታሉና አሁን ትንንሽ ልጆች ያያሉ ይሄንን እንደንተ እንደሚቆጥሩት በቃ ኒሳ ድግሷን ነው መሆን የሚፈልገው ነው የምራቸው ማለት ኮመንት ያረጋሉ አዎ የምር ነው ማለት እንደዚህ አይነት ሎጂክ ውስጥ ተገብቶ እኔ አታርጉ አርጉ አይመለከተኝም ግን እኔ ለምሳሌ እኔ ማራመን ያገባሁት ለገንዘባ ብዬ ከሆነ በቃ ለሚ ኪፕ ኢት ወይ ለራሴ ምንም ወጥቼ ብራግ ማረግ አያስፈልገኝ ዩት ባለቤቴ ገዛችልኝ ሬንጅ ሮቨር ሉክ ነው የምኖረው ህይወት ምና አይጠብቅ ለምን ደሞ አታሳያቸው ሬንጅ ሮቨር ምን ይያልከ እሱ እንዳሉ ሆኖ ትላል ኢንሴኒታ ደሞ ሬንጅ ሮቨር ይነዳል ብሎ ማጅራቴ እንዳታስመጥ ገባ በተሳሳተ መንገድ ያመጣኸውን ሀብት ሶሻል ሚዲያ ላይ አምጥተህ ማኒ ላውንደሪ አትስራበት በቃ ለራስህ ነው አይደል የገባህበት ባታረጋው ጥሩ ነው እንደዚህ አይነት ነገር ውስጥ ባትገባ ጥሩ ነው ግን ከገባህ ግን keep it for yourself ምክንያቱም ከውጪ የሚያይህን ሰው መሰለ የምትነዳውን ፋንሲ መኪና የምትኖርበትን ቤት ውሎህን ልብስህን ጫማህን ሽቶህ ምናምን ነው የሚያየው እንጂ እንዴት እንዳመጣኸው አያውቅም ስለዚህ ምን እንደሚለው መሰለ ዲኒማ በዚህም በዛም ብዬ እሱ ላይ መድረስ አለብኝ ምናምን ነገር ይባልና at the end of the day የሆነ ገደል ውስጥ ገብተው ታያቸዋል ምክንያቱም ተጋቡ ስንላቸው መጋባታቸውን እርግጠኛ ሳንሆን የመፋታታቸው ዜና እየሰማን ነውና እኔ ምር መችል እንደዚህ ሆነ ዜና ስንት ነግረኛለም ስለዚህ ለሃል የሆኑ ካፕሎች ተፋቱ እንዳትኙ ለማለት ጀምር ያለው ባይ ዘ የምሬን አው ትለኛች ከረ በመድሃን ያለም ሰከቀን ትላለ በቃ በጣም ያስፈራ ለማንኛውም አድማጭ ተመልካቾች ብድዘን ይበልጥባችሁ ገንዘብ ነው ወይስ ውቀት ነው አይ ግን እኔ ማራም በጣም ገስተሽኛል ነው ታንክ ዩ ዘጁ በእውነት አይ በአሪፍ አይዲያ ላይ ነው ቁጭ አረገች እና መሰግናለሁ ነው ስለገለጠልኝ ፐርስፔክቲቭ አመሰግናለሁ እኔ ግን በአቋሚ እንደጸናው አይ ወቃተኝ ዘ ደናውን ለማንኛውም ዳ ፖድካስት ይሄን ይመስል ነበር የዛሬ ቆይታችን ሳምንት መልሰን እስከምንገናኝ ድረስ መልካም ሳምንት ይያልን ቻው ነው ምንለው